ትምህርት ቢሮ ቢያንስ እኔ 36 አመት አገልግዬ ሄጄ ስጠይቃቸው እንኳን መልካም ምላሽ አጥ በፊት መዋል ነበር ብብር ከሌለ ዞር በቃ እኔ አሁን እነሱ ቢችሉ ምን ለማድረግ ነው ፖሊስ ይዘው መጥተው በፖሊስ ለማስወጣ ደብደበው ለማስወጣ ይሄን ከማድረግ ወደ ኋላ አይል ቢያንስ ከ80 ሺህ ብር በላይ አውጥቼ ነው አሳድሼ ከዛ ቤት ውስጥ ጋባው ጥሮታ ከወጣሁኝ ወዲያ ምን ያደርጉኛል ሳያገኙኝ ታናግሩኝ እንትን ቤቱን ግዛ ብር እንትን በልና አሉኝ አይ እኔ አሁን የልጆች አባት ነኝ እና በዚህ ምደባ ላይ ቤቱን ያገኘ ሰውዬ ስሙ አለ የኛ ግን የቤት ቁጥራችንና ብሎኩ ብቻ ነው ንጉሴ ኃይሌ 7 አመት የኖረ ስሙ የለም ምክንያቱም ለኔ ደብዳቤ የሚጽፉት እኔ ተራ አስተማሪ የማይጽፉት እኔ ተራ አስተማሪ ስለሆንኩ ነው በቃ የተናኩ አስተማሪ በመሆኔ ነው በቃ ሌላ አይደለም ሌላ ቢሆን ኖሮ በደብዳቤ ነበር የሚያሳው በላይ 8 አመት ነው ምናምን ያስተማረ በላይ ከሸገር ከተማ ከመጡ አሉ ላንዱ ነው የሰጡት በፍቃዱ ነው አልተዋዋለም ለቤቱ አልከፈለም ቤቱን መግዛት አልቻለም ገንዘብ የለውም ስለዚህ ቤቱን መልቀቃል ይሄ የሚያሳየው ምንድነው አንደኛ እዚህ ላይ ሲሉ ዳግም እጣ ነው የሚሉት እኔ በጣል ደረሰኝ በአገልግሎቴ ነው መንግስት አይቶ ከፍተኛ አገልግሎት ያለንን ያለ እጣ ነው ቤቱን ይሰጣል ሌላ ቦታ አይሰጠኝም እና ጊዮርጊስ በረንዳ ላይ ማደር አለብኝ ማለት ነው እና የግፍ ስራ ነው የሰሩት ቢያንስ 36 አመት አገልግሎ የመንገድ ደኛ ተዳዳሪ ሁን ማለት እጅግ የሚያሳዝን ነው ሰላም ጤና ይስጥልን ውዴኛ ቲቪ አድማጭ ተመልካቾቻችን እንደምን ቆያችሁ ይህ እኛለኛ የተሰኘው ፕሮግራማችን ነው በዛሬው የኛለኛ ፕሮግራም እዚህ ከጎን የምታያቸው ለ36 አመት ያክል በመመርነት ያገለገሉ አባት ከጎን የተቀምጠዋል ቅሬታ አለኝ ብለዋል ለኢትዮጵያ ህዝብ ይድረስልኝ ቅሬታዬ ጮቴ ይድረስ ብለው እዚህ ስቱዲዮ ድረስ መጥተዋል አብራችሁም ትቆዩ ከህይወት ገጻቸው ብዙ ምትማሩ ብዙ ምታተርፉ ይሆናል መልካም ቆይታ እንዴት ነው ታባቴ? ሰላም ነው። ሰላም ነው። እግዚአብሔር ይመስገን ሰላም ነው። እንኳን ደህና መጡ። እንኳን ሰላም ቆያችሁ። እሺ ራስዎን ያስተዋውቁኝና ጭውታችንን ጀምር እስኪ። እሺ እኔ እንግዲህ መምህር ንጉሴ ኃይሌ እባላለሁኝ። ያው በመምህርነት ለ36 አመት በሲዳማ ክልል 25 አመት እዚህ አዲስ አበባ ውስጥ ደግሞ 11 አመት በአጠቃላይ 36 አመት አገልግያለሁ። ተወልጄ ያደኩት 4 ኪሎ ነው። የተማርኩትም ዳግማዊ ምኒልክና ኮከበ ጽባህ ትምህርት ቤት ነው። በትምህርት ደረጃዬ የመጀመሪያ ዲግሪ በእንግሊዝኛ ቋንቋ አለኝ ማለት ነው። ለ36 አመት እንግዲህ ኢትዮጵያ ውስጥ በተለያዩ ክልል ከተሞችም አዲስ አበባ ላይም አስተምረዋል። እስኪ ስለነበረው ሁኔታ በመምህርነት ስላሳለፉት ጊዜ ትንሽ እንጫወት ወደዚህ ከመግባታችን በፊት። መምህርነት በእውነቱ መልካም ጸጋ ነው። በእርግጥ መምህርነት ያው ደሞዙ ትንሽ ይሁን እንጂ እውቀት መስጠት ነው። እኔ አሁን በእውነቱ በጣም ደስ የሚለኝ ጥሮታ ከወጣሁ 3 አመቴ ነው። በጣም ደስ የሚለኝ ተማሪዎቼ በየቦታው ግማሹ ዶክተር ባንክ ውስጥ የሚሰሩ የተለያየ ቦታ እነሱን ሳይ ከፍተኛ ሳትስፋክሽን ነው በቃ የሚሰማኝና መምህርነት እኔ እንጃ እኔ እንደው ቃላት ያጥረኛል። እውነቴን ነው የምልህ ስለኖርኩበት ነው መሰለኝ ተማሪዎቹን ቀርጾ ለዚህ ማብቃት እጅግ በጣም የተከበረ ስራ ነው ማለት ነው። እውነት ነው እንግዲህ ለ36 አመት እንዳስተማሩ በተለያዩ ሶሻል ሚዲያዎች ላይ ሲገልጹ ሰምቻለሁና ቅሬታ አለኝ የኢትዮጵያ ህዝብ ሊሰማው የሚገባ ጩኸት አለኝ ቅሬታ አለኝ ብሎ ነው ድረስ የመጡትና እስኪ ስለተፈጠረው ነገር ከመጀመሪያ ጀምሮ ያስረዱኝ። እሺ እኔ እንግዲህ ያው እንደተናገርኩት 25 አመት ከአዲስ አበባ ሄጄ ሲዳማ ክልል ውስጥ ነው ለ25 አመት ስሰራ የቆየሁት ያገለገልኩት ማለት ነው። ከዛ በኋላ ዝውውር አግኝቼ አዲስ አበባ መጣሁ። አዲስ አበባ መጥቼ ለጊዜው ቦታ ስለጠፋ ማል ግንፍሌ የምትባል 4 ኪሎ አለች እዛ ተመደብኩኝ። እዛ 2 አመት ካገለገልኩ ወዲያ ያው የቤት እድል መጣ። አገልግሎቴ 25 አመት የዛን ጊዜ ስለነበረ ያለ እጣ እቤቱን አገኘሁ። ለአስተማሪዎች የመጣው ለመምህራን የመጣው ለ5000 መምህራን ነው። እጣ ውስጥ የገቡአሉ ከ16 አመት በታች ሁሉ እኛ ግን ከ16 አመት በላይ የሆነ ያለ እጣ ቤቱን ያገኘሁት ማለት ነው። እና ቤቱን አግኝቼ መጨረሻ ቤቱንም በጣም የሚገርማችሁ ነገር አልታደሰም ነበር ቢያንስ ከ80 ሺህ ብር በላይ አውጥቼ ነው አሳድሼ እንትን ያልኩት። ከዛ ቤት ውስጥ ጋባው ከዛ ወደ ገላን ሃይ ስኩል ገላን እዛው ኮንዶሚኒየም ውስጥ አዲስ ሃይ ስኩል ገና ይጀምር ነበር እዛ በእንግሊዘኛ መምህርነት ተመደብኩኝ። ቤት ውስጥ እየኖርኩ 7 አመት ትምህርት ቤትም እያስተማርኩኝ ቆየው ከዛ ነው ጥሮታ የወጣሁት ማለት ነው። ጥሮታ ከወጣሁኝ ወዲያ ምን ያደርጉኛል ሳያገኙኝ ሳያናግሩኝ እንትን ቤቱን ግዛ ብር እንትን በልና አሉኝ።
አይ እኔ አሁን ይርጆች አባ ነኝ አንድ ነኝ ሚስቴ ሰራተኛ አይደለች ሚስቴን ኮን ሰራተኛ ብትሆን ለሁለት እንደምንም እንትንላል ጊዜ ስጡኝ አልኳቸው በቃ ከዛ ለዛውም የነገሩኝ በስልክ ከዛ ሄዱ አሁን ለኔም ሳይነገር ደብዳቤ ሳይሰጠኝ ምን ሳይሰጠኝ ሰው ሳይላክብኝ ምን ሳይልብኝ በላይ ላይ ይሄን ግለሰብ መደቡ ነው ምልሽ እና በዚህ ምደባ ላይ ይሄ የምታውት ላይ የተመደበ የቤቱን ያገኘው ሰውዬ ስሙ አለ የኛ ግን የቤት ቁጥራችንና ብሎኩ ብቻ ነው ንጉሴ ኃይሌ 7 አመት የኖረ ስሙ የለም ምንድነው ይሄ ታሰበው ቤቱ ልክ ክፍት እንደሆነ አሁንም እየኖርኩበት ነው ገና ያለውትና አሁን አልወጡም ዘው ነው አልወጡም ገና ሰባይ መብትም ይዞታል እና ቤቱ ክፍት እንደሆነ ለማሳየት ነው ሌላው በጣም የሚገርመው ነገር ከቤቶች ጋራ የተዋልኩበት ዋናው ውል ይሄ ነው በቃ መጀመሪያ ላይ ቤቱን መጀመሪያ ስንዋል የተዋልኩበት ቤት ህጋዊ በሆነ መንገድ ይወሰድኩት በምን አግባብ ነው የተዋሉት በክራይ ነው በክራይ ነው መጀመሪያ በክራይ ነው አሁን እኮ ነው በክራይ ነው ብታነብይ እኮ ይሄ በክራይ ነው አዎ ይላል በክራይ ስንት ጊዜ ነው ገደብ አለው ማለት 650 ምንም ገደብ የለውም በቃ በክራይ ነው በክራይ ነው የተዋለው በኋላ ነው እኮ አሁን ቤቱን ወደ ራሳቸው አዙሩ የተባለው ብር ግዙና ነው እንጂ በክራይ ነው ይሄ እኮ አልተሻረም እኮ እነሱ ራሳቸው በግብታይነት ማለት ነው ሌላው በጣም የሚገርመው ነገር የቤት ክራይ አንድ ቀን ሳላቋርጥ ይሄ ሁሉ የምታዩት የቤት ክራይ ከፈልኩ የከፈሉበት ቢል አዎ ትንሽ ነው 651 ብር ነው ባለ አንድ መኝታ እሱንም ከፍያለሁ ጉድለት የለም እነሱም ይሄን ነገር አላነሱ ከዛም በመጨረሻ ምንም ለኔ ደብዳቤ ምንም ሳይሰጡኝ ምክንያቱም ለኔ ደብዳቤ የሚጽፉት እኔ ተራ አስተማሪ የማይጽፉት እኔ ተራ አስተማሪ ስለሆንኩ ነው በቃ የተናኩ አስተማሪ በመሆኔ ነው በቃ ሌላ አይደለም ሌላ ቢሆን ኖሮ በደብዳቤ ነበር የሚያሳውቁ ከዛ በኋላ ይሄንን ምደባ አደረጉ ምደባውን በላይ ላይ እስቲ ተመልከች እኔ ቤት ውስጥ ይያለው በአለም ላይ ተደርጉማ ያውም ጡረተኛ እኮ ያገር ባለው ለታ ነው እነቴን ነው ቢያንስ መንከባከብ ይገባቸው ነበር በላይ ላይ 8 አመት ነው ምናምን ያስተማረው በላይ ላይ ከሸገር ከተማ ለከመጡ አሉ ላንዱ ነው የሰጡት እና ከዛኔ በቀጥታ ወደ እንባ ጠባቂ ተቋም ሄድኩኝ አመለከትኩ እነሱም ብዙ ጊዜ ተጻጻፉልኝ በመጨረሻውን መልስ የሰጡት ምን ብለው ነው እሱ በፍቃዱ ነው ይሄ ነው በፍቃዱ ነው አልተዋለም ለቤቱ አልከፈለም ቤቱን መግዛት አልቻለም ገንዘብ የለውም ስለዚህ ቤቱን መልቀቅ አለበት ይሄ የሚያሳየው ምንድነው አንደኛ እዚ ላይ ሲሉ ዳግምጣ ነው የሚሉት እኔ በጣል ደረሰኝ ባገልግሎቴ ነው መንግስት አይቶ ከፍተኛ አገልግሎት ያለንን ያለጣ ነው ቤቱን ይሰጣል እነሱ ግን እዚ ላይ ምን ይላሉ በጣ ነው ዳግምጣ ማለት አሁን ሊገባ የታሰበው ጣ ነው ዳግምጣ ማለት ከኔ ጋር ነው የኔ ግን በጣ አይደለም አሁን ዳግም የሚገቡት ተገዝተው ነውስ እንዴት አይደለም እነሱ ያው መንግስት ለ450 መመራን አውጥቶላቸዋል ምን እንደሆነ አይታወቅም ያው ዋናው ነገር እኔ ቤት ውስጥ ያለው እንዴት ይመደብብኛል ትልቁ ነገር ያን 36 አመት አስተምሬ በየጫካው በየምኑ ስንት ቦታ ያልሄድኩበታል ራሱ ሰባይ መብቶችን ወነቴን ነው ምለው በዚያ አጋጣሚ ለማመስገን ፈልጋለሁ በጣም አዝነዋል በድርጊቱ በጣም ተንትን ብለዋል አሁን መጨረሻ ጽፈዋል አሁን በቅርብ ጊዜ ተሰብስበን ውሳኔ እንሰጣለን ብለዋል ስለዚህ ለሰባይ መምት ኮሚሽን ለሰባይ ማን ለምባጣባቂ ተቋም ኮሚሽን ሰራተኞች ለዋናው ኃላፊ ለዶክተር እንዳለ ወነቴን ነው እጅግ ምስጋና ምክንያቱም አይተዋል የኔን ድካም የኔን ልፋት አይተው ብዙ ነገር እንትን ብለውልኛል ግን ገና ውሳኔ አላገኘሁም ማለት ነውና ካርታና ፕላኑ የነበረ በመንግስት ነው አይደለ እስካሁን ድረስ የነበረ አሁን እነሱ ጋር ነው ካርታ ፕላን የለም እኛም በቃ በቀጥታ ብቻ ተከራይታችሁ ግቡ ብለው ነው ያን ጊዜ እንትን ያሉት ከዛ በኋላ 7 አመት ከኖርኩ ወደ ነው አሁን ቤቱን ግዛ አሉኝ ከየታም ጥቼ ነው መገዛው አንደኛ አንድ ሚስቴ ሰራተኛ አይደለችም ደሞዝ የኔ ብቻ ነች እንደገና ደግሞ ቤቱን ግዙ የተባለው እኔ ጥሮታ ከወጣሁኝ በአመቱ አዳም በአመቱ በ2014 ነው የሚወጣው እንግዲህ ጥሮታ ስትወጣ ደሞዝ ምን ያህል እንደሚቀንስ አስብ ባለቤቴ ስራ የላትም ምን የላትም ስለዚህ ጊዜ ስጡኝ አልኩኝ በቃ ሌላ ነገር አላልኩ ጊዜ ስጡኝ አልኩኝ ዝም ይሉና ያደፍጡና ብቻ ተጣውጥተው ሌላ ሰው በላይ ላይ መደቡ ሌላ ማውን እንደዚህ ካሶ ጋር አስተማሪ የነበሩ በሰዓቱ አብሮ የተቀበሉ ሰዎች
እንደዚህ አይነት ድርጊት ተፈጽሞባቸዋል? እንዴት? በላያቸው ላይ? አዎ፣ ሁሉም ሰው ጋር ነው። ሁሉም ጋር ነው። እንደ በተለያየ ቦታ ቤት እያሉ ናቸው ይመስለኛል። እንደዛ ነው። ግን የኔ ለየት የሚያደርገው ጡረታ ላይ ስለሆንኩ አሁን ለሚመለከተው አካል ለምሳሌ ክፍለ ከተማ ሊሆን ይችላል፣ ቤቶች ኮርፖሬሽን ሊሆን ይችላል። ቤቶችማ በፍጹም አልተቀበሉኝም። ራሳቸው ድርጊቱን የፈጸሙት እነሱ ናቸው። ሰብአዊ መብትም ለዛ እኮ ነው ከነሱ ጋር እየተከራከረ ያለው። አሁን እርሱ በምን ሁኔታ ላይ ነው የሚገኙት ታዲያ? ምን አሁን ይኸውልሽ፣ አሁን ምንድን ነው እነሱ የመጨረሻ ደብዳቤ ይህን ጽፈዋል። እንትን እንባ ጠባቂ ተቋም ደግሞ በቃ አሁን አቶ ንጉሴ እኛ ተሰብስበን የራሳችንን ውሳኔ እንሰጣለን እና ከተወሰነ ጊዜ በኋላ ተመጣጠነ። የስንት ቀን ቀነ ገደብ ነው የሰጡት? አሁን እስከ መቼ ነው? በቃ አንድ ሳምንት ምናምን። እንደገና ታችኛው ዋናው ሰብአዊ መብትም ሄጃለሁ። እዛም እነሱ ዶክመንቱን በሙሉ ፎቶኮፒ ተቀብለው ቁጭ አድርጓል። ነገር ግን እዛ ስለጀመርክ የእነሱን መጨረሻ እና ወደኛ ጋር ትመጣለህ። ስንት ነው አሁን ለቤቱ ክፍያ? በክፍያ እንኳን እርሶ ባይችሉ የሚመለከት ወደ 200,000 ብር ምናምን። በደጋ ጊዜ ኢትዮጵያውያን ስለሚኖሩ ምናልባትም ካገዙት ስንት ነው? ምናልባት የሚመለከቱ ልበደጋግ ኢትዮጵያውያን አገር ውስጥም አገር ውጭም ያሉ ስለሚኖሩ እንዲሁ ቢያግዙት ስንት ነው የቤቱ ክፍያ የተባለው? 200,000 አካባቢ። ያውም ቀላል እኮ ነው። ያው እኔ ችግር ስለሆነ እንጂ ቀነ ገደብ ሰጠውታል። እስከዚህ ድረስ ከቤት ይወጣሉ ተብሎ አንድ ሰው ደርሶ አያውቅም እስካሁን። ምንም ነገር በአካል መጥቶ ምንም የጠየቀው ሰው የለም። ማንም ሰው በአካል እኮ ቢጠይቁኝ ጥሩ ነበር፣ ወይ በደብዳቤ እንዴ መምህር ንጉሴ ኃይሌ እንዲህ እንዲህ ካላደረግ ቤቱ ይነጠቅብሃል ብሎ ለእኔ ደብዳቤ መጻፍ ምን ቀላል ነገር አይደለም። ያንን ሁሉ አላደረጉም። አላገኘኋቸው፣ አላየኋቸው። አሁን በምትኩ እንደዚህ አይነት በምትኩ ከሸገር ከተማ ለመጣ 8 ዓመት ምናምን ለሰራ ለሱ መደቡለት። እሱ ደግሞ ምን አደረገ? ደወለልኝ። እየሰማችሁኝ ነው? ደወለልኝ። ቤቱ የደረሰኝ እኔ ጥሩ ና ቅዳሜና እንነጋገራለን አልኩት። ይሄ 2 ወሩ ነው ጠፋ። እንግዲህ አሁን እዚህ ነገር ሲፈጠር ምናልባት ለጡረተኛ ሰዎች የሚመለከተው አካል የቀበሌ ቤትም ምንም ይሰጣል። ቢያንስ ሌላው ይቅር፣ እኔ እውነቴን ነው የምልህ፣ ቢያንስ እንደው ቤቱን ቢያስለቅቁ ማስለቀቅም አይችሉም። ቢያስለቅቁኝስ እሺ፣ ሌላ ቦታ አይሰጠኝም እንዴ? እና ጊዮርጊስ በረንዳ ላይ ማደር አለብኝ ማለት ነው? እና የግፍ ስራ ነው የሰሩት ነው የምልሽ። በቃ አሁን እርሱ እየተዳደሩ ያሉት በጡረታ ነው። በቃ ሌላ ስራ የለኝም። ምንም እንትን እንኳን አላስተምርም፣ ፕራይቬት እንኳን አላስተምርም። የጤንነትም ችግር አለብኝ። እነሱ እኮ አለማሰባቸው ነው እንጂ ቢያስቡ ኖሮ እኔ አሁን እድሜ እንግዲህ ወደ 63 ነው። ምን ያህል ስኖር ነው? ወይ 3 ዓመት ወይ 4 ዓመት ነው። ነገሩን ነው እዚህ የእግዚአብሔሩ ነው የሚያውቀው። ግን ጭካ ናቸው። እና ይሄ ነው እና እኔ ለኢትዮጵያ ህዝብ ይህን ሁሉ ማሳወቅ ያው እንግዲህ የተመለከቱት ነው፣ የዓለም ህዝብ እያዩት ነው። እና ማስተላለፍ የሚፈልጉትን መልእክት በዚሁ ያስተላልፉ፣ ጥሪዎችን ያቀርቡ። እሺ፣ እኔ ማስተላለፍ የምፈልገው ምንድን ነው፣ የደረሰብኝ በደል እጅግ የግፍግፍ ነው፣ የግፍግፍ ነው። አንድ ሰው ቢያንስ 36 ዓመት አገልግሎ የመንገድ ዳኛ ተዳዳሪ ሁን ማለት እጅግ የሚያሳዝን ነው። እና ሰፊው የኢትዮጵያ ህዝብ በእርግጥ ከአሜሪካንም ከሳውዲ አረቢያም ከተለያዩ ቦታ ደውለው ሞራል ሰጥተውኛል። ለዚህም እነሱን በውጭም ያሉ አገር ውስጥም ያሉ እዚህም አዲስ አበባ ያሉ ኢትዮጵያውያን ወንድሞችን ላመሰግን እፈልጋለሁ። በጣም ደግፈውኛል፣ በሀሳብም በምንም ለማለት ነው። እና ለሁሉም ምስጋና ይድረስልኝ፣ ሼር አድርጉልኝ። የምታውቋቸውም የሚመለከተውም ክፍል ካለ እኔ መንገድ ላይ ሳልወድቅ የምታደርጉልኝን የምትረዱኝን ነገር እርዱኝ ለማለት ነው። እና አመሰግናለሁ። ከሚያስታውሱት ካስተማሩት ተማሪዎች ላይ ከሚያስታውሱት አሁን ጥሩ ደረጃ ላይ ያለ የሚያስታውሱት ሰው አለ እንዴ? በደንብ አሁን ለምሳሌ ይርጋለም ያስተማርኩት ተማሪ ጎበዝ ተማሪ ነበረ። 11 ክፍል ያስተማርኩት ዲስቲንክሽን ነው ያመጣው። አሁን ሆስፒታል ከምባታና ሀዲያ ዶክተር ነው። እዚህ ባንክ ውስጥ ብዙ የሚሰሩ አሉ፣ ብዙ ግማሾቹ ደግሞ እንደ አጋጣሚ ምድል ሳይኖራቸው ትራፊክ ፖሊሶች ምናምን ሆነው ቲቸር እያሉኝ መንገድ ላይ ሁሉ እንትን የሚሉኝ። በጣም የምትኮረው በተማሪዎች ነው። በቃ እኛም ማየት የምንፈልገው ተማሪዎቻችን እንዲህ ያለ እድል አግኝተው ስናይ መንፈስህ እርካታ እንትን ይላል። ግን ያን ሁሉ ለፍተህ ያን ሁሉ አሁን የሆነ ቲክቶከር አለ የታወቀ፣ እኔ ያስተማርኩት ገላና ያዝኩት፣ እሱም አስተላልፏል። በጣም የታወቀ ነው። በቃ ማን ነው የሚሉት? ሳሚ ነው እኛ የምንለው።
እና እንዴት ነው በቃ ያዘኑ ተማሪዎች በሙሉ በጠቅላላ በቃ እየደወሉ ይሄን ነው ማለት በቃ እንዴት 36 አስተምረ መንገድ ላይ ይጥሉ ቢያንስ እኮ ሼልተር እኮ ወሳኝ ነው ለሰው ልጅ የት ነው መገባው የት ነው የሚሄደው እስቲ አስቡት እናንተ እና የግፍግፍ ነው የሰሩትና መላው የኢትዮጵያ ህዝብ በቃ ይሄን ነገር እንዲያቀልኝና የደረሰብኝን በደል የግፍ ስራ የተሰራብኝ ስለሆነ ይሄንንም የሰሩት መስሪያ ቤቶች አንደኛው እኔ መምህር ሆኜ ትምህርት ቢሮ ነው አንደኛው ፍጹም ፈቃደኛ ለመሆን ሁለተኛው ይሄን የሰራው የአዲስ አበባ መምህራን ማህበር ነው ሶስተኛው የሰራው ቤቶች ናቸው እነሱ ምን አደረጉ ፋይላችንን አቃቂ ቃሊቲ ላይ ይሰባሰቡና እነዚህ ገንዘብ መክፈል የማይችሉ ናቸው ተብሎ ፋይላችንን በጣም የሚገርማችሁ ነገር የኢትዮጵያ ህዝብ ስሙልኝ ፋይላችንን ከቃቂ አውጥተው ወስደውት ካሳንቺስ የነሱ ዋና መስሪያ ቤት አድርገው ተይ የሚያሳየው ምንድነው እኛ አቃቂ ውስጥ ምንም እንደሌለንበት ነገር ግን ህጋዊ ማስረጃ አለን የቀበሌ መታወቂያ አለን ዲጂታል መታወቂያ አለን የመምህርነት መታወቂያ አለን አሁንም ቤት ውስጥ ነው እየኖርኩ ያለሁት እና ፋይላችን አሁን ይውል መንግስት የሰጠን የዛሬ 7 አመት የሰጠንን ፋይል ከቃሊቲ አውጥተው ካሳንቺስ ዋና መስሪያ ቤቱ ላይ አስቀምጡት ልክ በቃ ቤቱን ፍጹም ተጠያቂ እንትን በቃ የቤቱ ባለቤት እንዳልሆን ለማስመሰል ማለት ነውና ትምርት ቢሮ ቢያንስ እኔ 36 አመት አገልግዬ ሄጄ ስጠይቃቸው እንኳን መልካም ምላሽ አልሰጡኝም በፊት መባል ነበር ብብር ከሌለ ዞር በል በቃ እና ስለዚህ ይሄ ነውና ሰፊ የኢትዮጵያ ህዝብ በሐሳብም የደገፋችሁኝ በምንም የደገፋችሁኝ አሁንም እኔ ወጥቼ መንገድ ላይ እንዳልወድቅ ከጎኔ ቁሙልኝ ነው የናንተንም ጣቢያ የኛ ቴሌቪዥን ወነቴን ነው ይሄንን ሰምቶ የኔን ጉዳት የኔን አገልግሎት አይታችሁ እዚ ቴሌቪዥን ጣቢያ ድረስ ደርሳችሁኝ ላደረጋችሁልኝ መጠይቅ ለተባበራችሁኝ ሁሉ ለቴሌቪዥኑ ሁሉ ሚዲያ እኩል ሚዲያ አይደለም እጅግ በጣም የኛ ቴሌቪዥንን ከነስታፉ ከነሙሉ በጣም አመሰግናችኋለሁ ወዳችኋለሁ በቃ እኔ አሁን እነሱ ቢችሉ ምን ለማድረግ ነው ፖሊስ ይዘው መጥተው በፖሊስ ለማስወጣት ደብደበው ለማስወጣ ይሄን ከማድረግ ወደ ኋላ አይሉ ግን ይሄን ነገር ለመላው ኢትዮጵያ ህዝብ ያው እንዲታወቅልኝ እናንተም ደግሞ በዚህ ሐሳብ እንድትተባበሩኝ ነው ይሄ ራሱ ሳታውቁኝ ምን ሳትሉኝ ሁኔታይናታችሁ መጥራት ማለት ሁለተኛ ኢትዮጵያ ተበቃለቀ ከዚህ በላይ ምንም ነገር የለም ተመልካቾቻችን በዛሬው የኛ ለኛ ፕሮግራማችን የመምህር ንጉሴ ኃይሌን ቅሬታ ይሰማችሁትን ይመስል ነበር እንግዲህ ለ36 አመት ያክል ኢትዮጵያ ውስጥ በደቡብ ክልልም አዲስ አበባ ውስጥም ሲያስተምሩ የኖሩ ያገር ባለውለታ አሁን ደግሞ በጡረታ ላይ የሚገኙ አባት ናቸውና እንግዲህ ይሄም የሚመለከታችሁ አካሎች ቅሬታቸውን ተቀበላችሁ ምላሽ ተሰጡ ዘንድ እኛም እንደ ሚዲያም እንዲሁም ደግሞ እንዳንድ ልጅ መልእክት እናስተላልፋለን እንግዲህ ይሄን መተከታተሉ ደግሞ አገር ውስጥም አገር ውጭም ያላችሁ ኢትዮጵያውያን እንግዲህ በመስጂዱት ሁሉ አግዛቸዋቸው እንግዲህ በ63 አመታቸው ጎዳና ላይ እንዳይወጡ እሳቸውን እንታደግ መስጂዱትን ሁሉ አድርጉላቸው ከታች በመናስቀምጠው አካውንት ናምበራቸውና ስልክ ቁጥራቸው ደውላችሁ ማገዝ መርዳት ትችላላችሁ እንግዲህ ዛሬው የኛ ለኛ ፕሮግራም የተከታተላችሁትን ይመስል ነበር ቀጣይ በሌላ የኛ ለኛ ፕሮግራም እስከምንገናኝ ቸር እንቆይ